ሰላም ውድ የሚለስ ዩቲዩብ ተከታታዮች እንደምን ከረማችሁ? ዛሬ ይዤ የመጣሁት እዚህ ጋር የምታዩትን በጣም ቆንጆ የሆነ የአምባሻ አገጋገር እና የዳቦ ቅመም አዘገጃጀት ይሆናል። በመጀመሪያ ዛሬ ለቻናል አዲስ የሆናችሁ ሰብስክራይብ በማድረግ የደውል ምልክት በመጫን ኦል የሚለውን በማጥቆር ቤተሰብ እንድትሆኑ እጋብዛለሁ። እንዲሁም የሁልጊዜ ተከታታዮቼ ላይክ፣ ሼር፣ ኮመንት እያደረጋችሁ የምታበረታቱኝ ሁሉ እጅግ በጣም አመሰግናለሁ። አብራችሁን ቆዩ። በመጀመሪያ አምባሻውን ሊጡን ለማዘጋጀት አንድ ኩባያ በትንሹ ለብ ያለ ውሃ ጎድጓዳ ሳህን ላይ አደርጋለሁ። አንድ የሻይ ማንኪያ የሚሆን የዳቦ እርሾ፣ አንድ የሾርባ ማንኪያ ስኳር እና አሁን ደግሞ የጨመርኩት አንድ ግማሽ ኩባያ የሚሆን የዳቦ ዱቄት ነው የጨመርኩት። ከዛ በደንብ አድርገን እንበጠብጠዋለን። ዱቄቱን አድርጌ ከእርሾው ጋር መበጥበጥ የፈለግኩት ቶሎ ኩፍ እንዲልልን ይረዳናል። ከዛ በደንብ ከተበጠበጠ በኋላ ሸፍነን እናስቀምጠዋለን ኩፍ እስኪል ድረስ። አሁን እንደምታዩት በደንብ ኩፍ ብሏል። የጨመርኩት አንድ የሻይ ማንኪያ የሚሆን የዳቦ ቅመምና ጥቁር አዝሙድ ነው የጨመርኩት። አሁን ደግሞ አንድ የሾርባ ማንኪያ የሚሆን ማር፣ አሁን ደግሞ አንድ የሾርባ ማንኪያ ዘይት ነው የጨመርኩት እና ቤኪንግ ፓውደር በጣም በትንሹ ነው ያደረግኩት። ያው ጥቁር አዝሙዱን ስጨምር አጥቤ ነው የጨመርኩት። ማጥለያ ላይ አድርጋችሁ ትንሽ ማጥለያ ላይ አድርጋችሁ ስታጥቡት ምንም ሳያደክማችሁ በደንብ በአሪፍ እንደዛ ማጠብ ትችላላችሁ። አሁን ያደረግኩት በጣም በትንሹ ጨው ነው። አለማድረግም ትችላላችሁ። አንድ ኩባያ የዳቦ ዱቄት አደርግና እነፋዋለሁ። ሁለት ኩባያ ነው የተጠቀምኩት። እንዳያችሁት መጀመሪያ ግማሽ ኩባያ ተጠቅሜ ያለው በጠቅላላ የተጠቀምኩት የዳቦ ዱቄት ያ ሁለት ኩባያ ከግማሽ ነው። ነጩን የዳቦ ዱቄት ነው የተጠቀምኩት፣ ያው ሁሌም የምንጠቀመውን። አሁን በደንብ አድርጌ አቦካዋለሁ። ሊጡ ድርቅ ያለ አይደለም፣ ግን እያቦካችሁት እያሻችሁት ስትሄዱ እጃችሁ ላይ የሚጣበቀው ነገር እየቀነሰ ይመጣል። በጣም ድርቅ ያለ ሊጥ አይደለም እያቦካሁት። አሁን በደንብ ከታሸ በኋላ ለአንድ ከሰባት እስከ አስር ደቂቃ ለሚሆን ጊዜ አሽቸዋለሁ። ከዛ ዘይት እናደርግና ከታችም ከላይም ዘይት እንቀባውና ሸፍነን በደንብ ኩፍ እስኪልልን ድረስ እንጠብቀዋለን። አሁን እንደምታዩት በደንብ ኩፍ ብሎልኛል። እናንተ ከፈለጋችሁ እንደገና ለሁለተኛ ጊዜ ኩፍ እስኪል ድረስ መጠበቅ ትችላላችሁ። እኔ አንድ ጊዜ ብቻ ነው ኩፍ እንዲል ያደረግኩት። አሁን እዚህ ጋር እንደምታዩት ትሬ አለኝ፣ እሱን ዘይት ቀባዋለሁ። ምንም ላስቲክ አልሸፍንም፣ ምክንያቱም ያለኝ ትሬ ለስላሳ ነው። እንደገና ዘይት ከቀባችሁት እላዩ ላይ አይጣበቅም። አሁን በእንደዚህ አይነት መልኩ አስተካክለዋለሁ። ያው ትንሽ ስለሆነች የተጠቀምኩት ዱቄት አንድ አነስ ያለ አምባሻ ብቻ ነው የሚወጣው። ከዛ በላይ መጋገር አልቻልኩም፣ ምክንያቱም ትንሽዬ ነው ያደረግኩት። ከላይ ዘይት ቀብቸዋለሁ፣ ዘይት አድርጌበታለሁ። አሁን ያው በሚፈለገው አይነት ቅርጽ አውጠዋለሁ። በእንደዚህ አይነት መልኩ የተጠቀምኩት ቅርጹን ለማውጣት የኬክ ዲኮር ስናደርግ የምንጠቀምበት ነገር ነው። አንድ ላይ ሴት ሆኖ እየገዛሁት ነው።
በቢላዋ ከማድረግ በዚህ ማድረጉ እኔ በጣም ቀሉኛል። በጣም ነው የሚመቸው። እንደምታዩት በሚያምርና በቆንጆ መልኩ ነው ዲዛይኑ እየወጣ ያለው። በጣም ነው የሚያምረው። አሁን ምጣድ እያሰማው ነበር። ዳቦ ስጋግር የምጠቀመው በእንደዚህ አይነት ምጣድ ነው። ከእንጀራ ከመጋግርበት ምጣድ በፊት የገዛሁት ምጣድ ነው። በፊት እንጀራ አጋግርበት ነበር፣ ግን ብዙም ዳርዳሩ ላይ ትንሽ እያንዳንድ አይሰማም። ለዛ ነው ዋስ ምጣድን የገዛሁት። ያው እንጀራ ስጋግር በዋስ ምጣድ ነው የምጠቀመው። ዳቦ፣ ሌላ ነገሮች፣ አንዳንድ ነገሮች ስጋግር ደግሞ በዚችኛዋ ባሮጌው ድሮ በነበረኝ ምጣድ ነው ማለት ነው የምጠቀመው። ምክንያቱም እንጀራ በምጋግርበት እስካሁን ዳቦ ጋግሬበት አላውቅም። አሁን በስሎልኛል። ከዛኛው በኩል እገለብጠዋለሁ። እንደምታዩት በቆንጆ ሁኔታ ነው እየበሰለልኝ። በጣም ነው የሚያምረው። አሁን እስኪበስል ድረስ እንጠብቅና ሲበስልልን እናይና መብሰሉን አይተን ያው እናወጣዋለን ማለት ነው። እኔ በቆንጆ ሁኔታ ነው ከዛኛው በኩልም እየበሰለልኝ። አሁን አወጣዋለሁ። እንደምታዩት በጣም ነው የሚያምረው። በጣም ቆንጆ የሆነ አምባሻ ነው። ቃናው፣ ሽታው ራሱ በጣም ነው ደስ የሚለው። ቅመማ ቅመሙ በጣም በአሪፍ ሁኔታ የተዘጋጀ ነው። በጣም ቆንጆ የሆነ ቃና ነው ያለው። እንደምታዩት በአሪፍ ነው የበሰለልኝ በቆንጆ ሁኔታ እና አሪፍ አምባሻ ነው። እንደወደዳችሁት እርግጠኛ ነኝ። እናንተም ያው ሰርታችሁ የማታውቁ ከሆነ ጋግራችሁ እንድትሞክሩት እላለው። በቅመም ሲሆን ያው በጣም ነው የሚጣፍጠው። በጣም ነው ቆንጆ የሆነ ቃና ነው ያለው። እንደወደዳችሁት እርግጠኛ ነኝ። ላይክ ማድረጋችሁን ደግሞ እንዳረሱ። እጅግ በጣም አመሰግናለሁ። አሁን ደግሞ የዳቦ ቅመሙን እንዴት እንደማዘጋጅ አሳያችኋለሁ። እዚህ ጋ አንድ የሾርባ ማንኪያ አብሽ፣ አንድ የሾርባ ማንኪያ ነጭ አዝሙድ፣ ያው ሁሉንም መጠን እኩል መጠቀም አለብን። እንደገና አንድ የሾርባ ማንኪያ የሚሆን ድንብላል ነው ያዘጋጀሁት። ከሶስት አይነት ነገር ነው የምሰራው ማለት ነው። አሁን ድንብላሉን የጋለ መጥበሻ ላይ አድርጌ በትንሹ ሞቅ ሞቅ አድርገዋለሁ። አሁን ድንብላሉን ትንሽ ሞቅ ካረኩ በኋላ ስፌት ላይ ያደርግና ከዛ ደግሞ አብሹን እንደዛው ትንሽዬ በተወሰነ መልኩ እሳት ላይ ሞቅ ሞቅ አደርገዋለሁ ማለት ነው። ከዛ እንዲቀዘቅዝልን እናስቀምጠዋለን። እዚህ ጋር ነጭ አዝሙዱን እሳት አናስነካውም። አሁን እዚህ ጋር የማሳያችሁ ደግሞ ጥቁር አዝሙድ ነው። ያው እሱ አይፈጭም። በምትፈልጉበት ሰዓት ብቻውን መጨመር ትችላላችሁ ማለት ነው። አሁን ድንብላሉና አብሹ ቀዝቅዞልኛል። አንድ ላይ አርጌ ፈጨዋለሁ። ነጭ አዝሙዱን፣ ድንብላሉን እና አብሹን እንዳልኳችሁ መጠን ሁሉም እኩል መሆን አለባቸው። እኔ የተጠቀምኩት አንዳንድ የሾርባ ማንኪያ ነው። ሁሉም እኩል የሆነ መጠን ነው መሆን ያለበት። እንፈጨዋለን። አሁን ትንሽ ጠቅጠቅ ባለ ወንፊት ብትነኩት ጥሩ ነው። ምክንያቱም የሆነ የሚወጣው ነገር አለ እየነፋችሁት ስትሄዱ። ያው ደጋግማችሁ እየፈጫችሁ እንደገና እየነፋን ነው የምናዘጋጀው ማለት ነው።
እኔ ያደረኩት እንዲቀልኝ ብዬ አልሙኒየም ፎይል ላይ አድርጌ ነው እየነፋሁት ያለሁት። ምክንያቱም ወደ ማስቀምጥበት እቃ ላይ በሚገለብጥበት ጊዜ በቀላሉ መንገድ እንደዛ ስለሚመች ብዬ ነው። አሁን እንደምታዩት ደጋግሜ እየፈጨሁት እና እንደገና እየነፋው ነው እያዘጋጀሁት ያለሁት። እስከ መጨረሻው ድረስ እንደዚህ እያደረግኩ ያው አዘጋጀዋለሁ። መጨረሻ ላይ ትንሽዬ የማይደቅ ሊያጋጥማችሁ ይችላል። ያው እሱን ምንም ማድረግ አይቻልም። እስከምንችለው ድረስ እንፈጭና የተቀረውን ያው እኔ እንጃ ለሌላ ነገር መጠቀም ይቻል አይቻል አላውቅም። ግን በጣም ትንሽዬ ናት የምትቀረው መጨረሻ ላይ አልደቅ የሚለው ማለት ነው። አሁን እንደምታዩት በእንደዚህ አይነት መልኩ አዘጋጃቸዋለሁ። ያው ዛሬ የዳቦ ቅመም አዘገጃጀት ይዤላችሁ የመጣሁት ያው በዓልም እየደረሰ ነው ገና፣ ለዛ ብዬ ነው። እና ከዚህ በፊት ደግሞ የዳቦ ቅመም አዘገጃጀት ፕሊስ አሳይኝ ያላችሁኝ ነበራችሁ። ስለዚህ ይህን ቪዲዮ ካያችሁት ያው ለእናንተም ይሁንልኝ እላለሁ። የዳቦ ቅመም ከተለያየ ነገር ሊዘጋጅ ይችላል። እኔ ግን ለጊዜው ያዘጋጀሁት ከነዚህ ሶስት አይነት ነገሮች ነው። አብሽ ሳይገባ ከነጭ አዝሙድና ከድንብላሉ ብቻም ማዘጋጀት ይቻላል። አብሽ የማትወዱ ሰዎች ካላችሁ እንደዛ በማድረግ መጠቀም ትችላላችሁ። እና ሌላ ደግሞ የዳቦ ቅመም ከምን ከምን እንደሚዘጋጅ እኔ ካዘጋጀሁት ውጭ የምታውቁ ካላችሁ አስተያየት መስጫው ቦታ ላይ ተውልኝ። እኔም ሰብቼ ሞክረዋለሁ። እኔ ከሰራሁት የተለየ ከሆነ በጣም ደስ ይለኛል። እንደዛ ብትጽፉልኝ አነበዋለሁ። ያው የጋገርኩትንም አምባሻ የሰራሁትንም የዳቦ ቅመም እንደወደዳችሁት እርግጠኛ ነኝ። አሁን ስለተከታተላችሁኝ በጣም አመሰግናለሁ። ዛሬ ለቻናል አዲስ የሆናችሁ ሰብስክራይብ በማድረግ የደውሉ ምልክት በመጫን ኦል የሚለውን በማጥቆር ቤተሰብ እንድትሆኑ ይጋብዛለሁ። እንዲሁም የሁልጊዜ ተከታታዮቼ ላይክ፣ ሼር፣ ኮመንት እያደረጋችሁ የምታበረታቱኝ ሁሉ እጅግ በጣም አመሰግናለሁ። ሌላ ጊዜ እስከምንገናኝ ድረስ ደህና ሁኑ።